ዋተር ኤድ ኢትዮጵያ የተሰኘው ግብረሰናይ ተቋም በኢትዮጵያ የሚገኙ 5 ሚሊዮን ዜጎችን በቀጥታ የንጽህና አጠባበቅና የንጹህ መጠጥ ውሃ ተጠቃሚ የሚያደርግ ፕሮጀክት ሊተገብር መሆኑን አስታውቋል። ተቋሙ ለፕሮጀክቱ ትግበራ የሚሆን ሀብት ከአጋር አካላት ለማሰባሰብ ዛሬ ምክክር ባደረገበት መድረክ ላይ እስከ 30 ሚሊዮን ፓውንድ በጀት እንደሚያስፈልግ ሲነገር ሰምተናል። በመርሃ ግብሩ ላይ የተገኘው ሪፖርተራችን ብሩክ አስቀናው ተጨማሪ ዝርዝር አሰናድቷል። ወደዛው እንለፍ። ኢትዮጵያ ውስጥ ካለው አጠቃላይ የህዝብ ቁጥር የመጠጥ ውሃ አቅርቦት የሚያገኘው 50% የሚሆኑ ህዝብ ብቻ ሲሆን ከዚህ ውስጥ ንጹህ የመጠጥ ውሃ የሚያገኘው ደግሞ 9% ብቻ እንደሆነ የዓለም ጤና ድርጅት መረጃዎች ይጠቁማሉ። እንዲሁም በሀገሪቱ ከሚገኙ አጠቃላይ የጤና ጣቢያዎች 30% የሚሆኑት ብቻ የውሃ አቅርቦት ሲኖራቸው ከዚህም ውስጥ ደህንነቱ የተረጋገጠ ውሃ የሚያገኙት 52% ብቻ ናቸው ተብሏል። በትምህርት ቤቶች በኩል ደግሞ የውሃ አቅርቦት ያላቸው 15% የሚሆኑት ብቻ ሲሆኑ ከነዚህ ውስጥ ንጽህናው የተረጋገጠ የተረጋገጠው 5% የሚሆነው ብቻ እንደሆነ ነው ጥናቶች የሚያመላክቱት። በሀገሪቱ ያለውን የግል ንጽህና አጠባበቅ በተመለከተ ደግሞ ከ20 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ መጸዳጃ ቤት የማይጠቀም ሲሆን ከ75 ሚሊዮን በላይ ሰዎችም ደረጃውን ባልጠበቀ መጸዳጃ ቤት እንደሚጠቀሙ የጤና ሚኒስቴር መረጃዎች ይጠቁማሉ። ይህንኑ ችግር ለመቅረፍም ላለፉት 33 ዓመታት በሀገሪቱ የንጹህ መጠጥ ውሃ አቅርቦትን ለማሻሻልና የንጽህና አገልግሎትን ተደራሽነት ለመጨመር ሲሰራ ቆይቷል የተባለው ዋተር ኤድ ኢትዮጵያ የተሰኘው ግብረሰናይ ተቋም በእነዚህ ጊዜያት እስካሁን ከ6 ሚሊዮን በላይ ዜጎችን ተጠቃሚ አድርጓል ነው የተባለው። በተጨማሪም ተቋሙ በመጪዎቹ 5 ዓመታት የሚተገበር አዲስ ፕሮጀክት ነድፎ ወደ ተግባር መግባቱን አስታውቋል። በዚህም በአካባቢ ጥበቃና በንጹህ የመጠጥ ውሃ አቅርቦት 5 ሚሊዮን ዜጎች ተጠቃሚ እንደሚሆኑ የገለጸው ተቋሙ ለዚህም የሚያስፈልገውን እስከ 30 ሚሊዮን ፓውንድ ገንዘብ ከዓለም አቀፍ አካላት ለማሰባሰብ ማቀዱን ገልጿል። ገንዘብ የማሰባሰብ ስራ ቻሌንጂንግ እየሆነ መጥቷል። ግን አፍሪካ ሪጅን ላይ ቢሮ አለን፣ ዩኬ ላይ ቢሮ አለን። አገር ውስጥ ካንትሪ ፕሮግራሙ ካለው ስራ ጋር በማቀናጀት ይህን የማሳካት ትልቅ ተስፋ አለን። 5 ሚሊዮን ኢትዮጵያውያንን በቀጥታ የንጹህ መጠጥ ውሃ ሳኒቴሽንና ሃይጂን ተጠቃሚ እናደርጋለን የሚል እምነት አለን። ይህንንም እናሳካለን የሚል ሙሉ ተስፋ አለን። ፕሮጀክቱ በዋነኝነት በአማራና ኦሮሚያ ክልሎች በሚገኙ አካባቢዎች ላይ የሚተገበር ቢሆንም በአየር ንብረት ለውጥ በሚፈተኑ አካባቢዎች ላይም የተለያዩ ስራዎችን እየሰራ እንደሚገኝ የገለጸው ዋተር ኤድ በቀጣይም ከአጋር አካላት የሚገኘውን ድጋፍ በማሳደግ በሌሎች ክልሎች ፕሮጀክቱን እንደሚያስፋፋ አመልክቷል። ንጹህ ማህበረሰብና ሀገር ለመፍጠር በመንግስት የተጀመሩ ስራዎች እንደሚበረታቱ የገለጸው ተቋሙ በዚህም በፈረንጆቹ 2032 ዓመት በሀገሪቱ የንጽህና አገልግሎትን ለሁሉም በሁሉም ቦታ ተደራሽ ለማድረግ የያዘውን ውጥን ለማሳካት የሚያግዝ ነው ብሏል። ከፍተኛ የሆነ ጠንካራ ትብብር ያስፈልጋል። በአጋር አካላትም በመንግስት በኩልም የአጋር አካላት ትብብርና ኮንትሪቢሽን ያስፈልጋል ብለን እናስባለን። ዋተር ኤድም እኛ በምንሰራባቸው ወረዳዎች ብቻ ሳይሆን በሀገር አቀፍ ደረጃ በሚሰሩ ስራዎች ላይም አንድ አካል ሆነን ኮንትሪቢዩት ማድረግ እንፈልጋለን። ኮንትሪቢዩትም እያደረግን ያለ ነው። መንግስት በሀገር አቀፍ ደረጃ ጽዱ ኢትዮጵያ በሚል ንቅናቄ ማስጀመሩ የሚታወቅ ሲሆን በዚህም በተለያዩ የሀገሪቱ ክፍሎች በሚገኙ ከ200 በላይ ወረዳዎች ላይ የመጸዳጃ ቤቶች ግንባታዎችን ለማስጀመር እንቅስቃሴ ላይ እንደሚገኝ መገለጹ አይዘነጋም።